ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች እንደምን አላችሁ? እንኳን ወደ ዲጂታል ወርልድ ዩቲዩብ ቻናል በሰላም መጣችሁ። ዛሬ በአዲስ ቪዲዮ ተገናኝተናል። ለማቴማቲክስ ፎር ናቹራል ሳይንስ ለመጀመሪያ ዓመት የዩኒቨርሲቲ ተማሪዎች ፓርት 1 ቪዲዮ በባለፈው ሰርቻለሁ። ከፓርት 1 የቀጠለ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ቻፕተር 1 ቶፒክ 3 ኮምፓውንድ ኦር ኮምፕሌክስ ፕሮፖርሽንስ የሚለውን እናያለን። በዚህ ቻፕተር ላይ የምናያቸው ዋና ዋና ነገሮች ምን ምን ናቸው የሚለውን ስናይ ምን እናያለን። ሶ ፋር ዊ ሃቭ ደን ኢዝ ሲምፕሊ ቱ ዲፋይን ዘ ሎጂካል ኮኔክቲቪቲስ። ባለፈው ያየነው ምንድነው ሎጂካል ኮኔክቲቪቲ አይተናል። ሎጂካል ኮኔክቲቪቲስ የሚባሉት ማን ማን ናቸው ብለናል። ሎጂካል ኮንጃክሽን ወይም ኤንድ፣ ሎጂካል ዲስጃክሽን ዲስጃክሽን ኦር ወይም ኦር የምንለው፣ ኢምፕላይስ ኢምፕሊኬሽን ወይም ደግሞ ባይ ኢምፕላይስ እና ኔጌሽንን አይተናል። ስለዚህ አሁን ደግሞ እነሱ በአንድ ላይ በሆነ ሴንቴንስ በማቴማቲካል ኤክስፕሬሽን ሲመጡ እንዴት ነው የምንሰራቸው የሚለውን እናያለን። ኤክስፕረስ ዘም ስሩ አልጀብሪክ ሲምቦልስም አይተናል። ናው ዊ ዊል ሻል ለርን ሃው ቱ ፎርም ፕሮፖርሽንስ ኢን ቮሊዩም ሞር ዛን ዋን ኮኔክቲቭ። አሁን ደግሞ ምን በዚህ ቶፒክ የምናየው ምንድን ነው ከአንድ በላይ የሆኑ ፕሮፖርሽኖች አንድ ላይ ሲመጡ እንዴት ነው ወይም ኮኔክቲቮች አንድ ላይ ሲመጡ እንዴት ነው ትሩዝ ቫሊዩ የምናገኘው የሚለውን እናያለን ማለት ነው። ስለዚህ ወደ ዲፊኒሽኑ ስንገባ the proportion formed by joining two or more proportion more proportion by connectives that is called ምን ይባላል compound statements yes. ስለዚህ የዛሬ ዋና ትኩረታችን የሚሆነው እዚህ ጋር ነው። the proportion formed by joining two or more proportion by connectives is called compound proportion. እሺ ያ ማለት we must careful to insert the brackets in a proper place. እዚህ ጋር በደንብ ጥንቃቄ ያስፈልጋል። ያው መጽሐፉ ላይ ማተኩርበት ምክንያት ለምንድን ነው ፈተና ያው የሚድ ያው የተለያዩ ኪውዝ የምትፈተኑ ቴስት ወይም ደግሞ ፋይናል ፈተናችሁ ሊሆን ይችላል። እንግዲህ በየዩኒቨርሲቲ እንዴት እንደሚሰጥ ባላቅም ሙሉ ከመጽሐፉ ላይ ያተኮረ ስለሆነ መጽሐፉን በደንብ ማየቱ ተገቢ ነው። ስለዚህ ምንድን ነው የሚል ዊ መስት ኬርፉል ቱ ኢንሰርት ዘ ብራኬትስ ኢን ፕሮፐር ፕሌስስ ጀስት አስ ዊ ዱ ኢን አርትሜቲክ። አርትሜቲኩን ከመስራታችን በፊት ብራኬት ከየት እንደሚቀመጥ በትክክል ማወቅ አለብን ይላል። ፎር ኤግዛምፕል ዘ ኤክስፕሬሽን የስ ይሄን ኤክስፕሬሽን ዩዝ ፒ ኢምፕላይስ ኪው ከዛስ ኤንድ አር ይላል። አሁን እዚህ ጋር ዊል ቢ ሚኒንግለስ። አሁን ይሄ ምንድነው ትርጉሙ አይሰጥም። ለምን አንለስ ዊ ናው ዊች ኮኔክቲቭ ሹድ አፕላይ ፈርስት። ምክንያቱም የትኛው ኮኔክቲቭ ቀድሞ እንደሚሰራ ምን ስለማንድ ስለማናቅ ይሄ ነገር ምንድነው ይላል ትርጉም አይሰጥም። ስለዚህ ምን ማድረግ አለብን የትኛው ቀድሞ እንደሚሰራ በብራኬት ሳጀስ ማድረግ አለብን ማለት ነው። ኢት ኩድ ሚን ፒ ኢምፕላይስ ኪው የስ። አሁን ፒ ኢምፕላይስ ኪውን ቀድመ ስራ ተባሉ፣ ከዛ ቀጥለ ማን ስራ ተባሉ ኤንድን ስራ ኦር ወይም ፒ ኢምፕላይስ በልና ከዛ ኪው ኤንድ አር ብለ መስራት ትችላለህ። እንዳማ አሁን ሁለት አማራጭ ተሰጠኝ ማለት እንደዚህ ከተሰጠኝ ፒ ኢምፕላይስ ኪውን ቀድሜ እሰራለሁ፣ ከዛ ኤንድን አስቀጥላለሁ ማለት። እዚህ ጋር ደግሞ ኤንድን አስቀድሜ ወደ ማን እመጣለሁ ወደ ኢምፕላይስ እመጣለሁ ማለት which are very different proportions. እነዚህ ሁለቱ ፕሮፖርሽኖች ምንድናቸው? በጣም የተለያዩ ናቸው። ለምሳሌ ትሩዝ ቫልዩ ሰጠን ብንሰራቸው የዚህኛው ትሩዝ ቫልዩ እና የዚህኛው ትሩዝ ቫልዩ ምን ማይሆን ይችላል? ተመሳሳይ ላይሆንልን ይችላል ማለት ነው። ስለዚህ the truth value of such complicated proportions is determined by systematic applications of the rules for connectivities. እሺ ሌላ ዲፊኒሽን አለ ወይም እንደ ቴረም ማርገን መውሰድ እንችላለን። the possible truth value of a proportion are of listed in table called ምን ይባላል ትሩዝ ቴብል እንላለን ማለት ነው። አሁን የተለያዩ ፕሮፖርሽኖች ትሩዝ ቫሊዋቸው በቴብል ሲዘረዘር ይሄ ምን ይባላል ትሩዝ ቴብል ይባላል። ኢፍ ፒ ኤን ኪው አር ፕሮፖርሽንስ ለምሳሌ መጀመሪያው ፓርት ጀምረን እንዳየነው ፒ እና ኪው ምን ቢሆኑ ፕሮፖርሽን ቢሆኑ ዘን ዜር አር ፎር ፖሲብል ኮምቢኔሽንስ ኦፍ ትሩዝ ቫሊውስ ኦፍ ፎር ፒ ኤን ኪው ዛት ኢዝ ምን ሊሆን ይችላል ሁለቱም ትሩ ሊሆን ይችላሉ። ሁለቱም አንድ የመጀመሪያው ኪው ሶሪ ፒ ትሩ ሆኖ ኤፍ ፎልስ ኪው ፎልስ ሊሆን ይችላል። ፒ ፎልስ ሆኖ ኪው ትሩ ሊሆን ይችላል። አማራጭ ነው ይሄ። እንደገና ደግሞ ሁለቱም በአንድ ላይ ምን ሊሆን ይችላል ፎልስ ሊሆን ይችላል ትሩዝ ቴብል ላይ። ለምሳሌ ኬዝ 1 ኬዝ 2 ኬዝ 3 ኬዝ 4 እያላችሁ ተሰሩ ማለት ትሩዝ ቴብል። ያ ማለት ኮንጃክሽን ዲስጃክሽን ኢምፕሊኬሽን እና ደግሞ ባይ ኢምፕላይስ ኔጌሽንን ያይ ስንሰራ የሰራናቸው ትሩዝ ቴብሎች አሉ። እነሱም ቀድም ተመልሳችሁ ማየት ነው ወይም የሰራሁትን ቪዲዮ ፓርት ዋን ላይ ብታዩት በደንብ አድርጌ ገልጬዋለሁ። እዛ ላይ ማየት ይቻላል ማለት ነው። ኢፍ ኤ ሰርት ፕሮፖርሽን አር ኢዝ ኢንቮልቭድ ያስ አሁን ምን እየሆነ መጣ እንትናችን ፕሮፖርሽናችን ኮምፕሌክስ እየሆነ ነው ማለት ነው።
ከሁለት ወደ ምን ወጣ ነው ወደ 3 እየገባን ነው then there are 8 possible combinations of the truth values for p q and r ስለዚህ 3 ከሆነ ይላል ፕሮፖርሽኑ አሁን ምን ሆነ p q r 3 ሆነ በዚህ ጊዜ ያለን የፖሲብል ኮምቢኔሽን ስንት ነው ይላል ትሩዝ ቴብል ለመሰረት ለትሩዝ ቫልዩ ለመመስረት ስንት ነው ይላል 8 ነው ይላል in general the truth table involves n proportions in general አዚ ጋር በጠቅላላ አርጋቸው ያዛ በነገራችን ላይ ማትስ መጀመሪያ ዲፊኒሽን ካለ ዲፊኒሽን ከዛ ቴረሙን ከሰራችሁ በኋላ ከበደም ከገባችሁ ቴረሙና ዲፊኒሽኑን ከገባችሁ ኤግዛምፕል ከሰራችሁ ኤክሰርሳይዝ መስራቱ ምንም አይቀርም ግን ችግር የሚሆነው አሁን ዲፊኒሽኑ ሳይገባችሁና ቴረሙ ሳይገባችሁ ሄዳችሁ ኤግዛምፕልና ኤክሰርሳይዝን ፕራክቲስ እናደርግ ቢባል አይቻልም ምክንያቱም ጥንሳሳው መጀመሪያ መረዳት አለባችሁ ማለት ነው ኢንጀነራል ዘ ትሩስ ቴብል ኢንቮልቪንግ ኤን ፕሮፖርሽንስ ዛት ሚንስ ፒ1 ፒ2 ኤንድ አፕ ቱ ፒኤን ማለት አሁን በጣም ብዙ አሁን 10 20 30 100 ምናምን ቫልዩዎች ራ አሁን ትሩዝ እንትን ፕሮፖርሽኖች ቢሰጡ ማለት ግን ሞስት ኦፍ ዘ ታይም እዚህ ጋር ምትጫ በጣም በዛ ቢባል እስከ 4 ነው የምትሄዱ ኮንቴንስ ቱ ዘ ፓወር ኦፍ ኤን ኳት ፖሲብል ኮምቢኔሽንስ ኦፍ ትሩዝ ቫልዩስ ፎር ዚስ ፕሮፖርሽንስ ኤንድ ኤ ትሩዝ ቴብል ሾዊንግ ዚስ ኮምቢኔሽንስ ውድ ሃቭ ኤን ኮሎመንስ ኤንድ ቱ ዘ ፓወር ኦፍ ኤን ሮስ ይላል የስ አሁን ከዚህ ትሩዝ ቴብል አሁን ትሩዝ ቴብል ስትመሰረቱ ያለን ኮምቢኔሽን ምንድን ነው የሚሆነው? ኤን ያክል ምን ይኖራል? ኤን ያክል ኮሎመን ወደ ጎን ማለት ነው። ለምሳሌ እንበልና አሁን ፒ ኪው አር ተሰጥቶናል። ስንት ሆኑ? 1 2 3 ኮሎመናችን ስንት ሆነ? 3 ወደ ጎን ማለት ነው። እሺ ወደ ታች ደግሞ ዳውን ደግሞ ቱ ዘ ፓወር ኦፍ ኤን ያክል ወደ ታች ቱ ዘ ፓወር ኦፍ ኤን ያክል ይዱ ይለናል። ይሄው ቱ ዘ ፓወር ኦፍ ኤን ማለት ነው። ለምሳሌ 3 ነው የወሰድኳቸው ቱ ዘ ፓወር ኦፍ 3 ሳረገው ሁለቱን 3 ጊዜ ሳባዛ 8 ይመጣል። ስለዚህ 8 ፖሲቢሊቲ ሮውስ አሉ ማለት ነው። ሶ ዊ ዩዝ ዘ ትሩዝ ቴብል ቱ ዲተርማይን ዘ ትሩዝ ቫልዩ ኦፍ ኤ ኮምፓውንድ ፕሮፖርሽን ቤዝድ ኦን ዘ ትሩዝ ቫልዩ ኦፍ ኤ ኮንስታንት ኮምፖነንት ፕሮፖዚሽን ይላል። እሺ ለምሳሌ በኤግዛምፕል አሁን ይሄንን ያየነውን ቴረም እና ዲፊኒሽን እንትን ስንለው ኤግዛምፕል 1.6 እሺ ሰፖዝ ፒ ኤንድ አር አር ትሩ ትሩዝ ቫልዩ አሁን የፒ እና የኪው ማለት የአር ትሩዝ ቫልዩዋቸው ትሩ ቢሆን ኪው ኤንድ ኤስ አር ፎልስ። አሁን እዚህ ጋር ምን አለኝ ሲሰጠኝ እንበል አለኝ ፒ እና አር ትሩዝ ቫልዩዋቸው እሺ ትሩ ቢሆን አለኝ። እሺ ከዛ እንደገና የኪው እና ኪው ኤንድ ኤስ ሃዝ ትሩዝ ቫልዩ ፎልስ ቢኖራቸው ይለኛል። ዋት ኢዝ ዘ ትሩዝ ቫልዩ ኦፍ ፒ ኤንድ ኪው ኢምፕላይስ አር ኦር ኤስ። አሁን እዚህ ጋር በደንብ ሰጥ አሁን ይሄ ኮምባይንድ ፕሮፖርሽንስ ናቸው አለ የመጡት። ስለዚህ በዚህን ሰዓት ምንድነው የምናደርገው ብራኬቱን ቀድመን እንሰራለን። የብራኬቶቹን ቀድመን እንሰራና ከዛ በኋላ ምን እያደረግን ሲምፕሊፋይ እያደረግን መሄድ ነው ማለት ነው። ለምሳሌ እዚህ ጋር ፒ እሺ ኤንድ ኪው አለኝ እሺ ከዛ ኢምፕላይስ ኢን ብራኬት እሺ አር ኦር ኤስ እያለኝ ነው። ስለዚህ ቀድሜ የምሰራው ይሄኛውን ነው። ከዛ ቀጥዬ ይሄን እሰራለሁ ማለት ቀድ አሁን ለምሳሌ እዚህ ጋር ዋት ኢዝ ዘ ትሩዝ ቫልዩ ኦፍ ፒ ተነግሮኛል ትሩ ነው ተብያለሁ። ኤንድ ዋት ኢዝ ዘ ትሩዝ ቫልዩ ኦፍ ኪው ፎልስ ኤው ፎልስ። አሁንም ቅንፉን እንዳልታስቀምጣላችሁ ምክንያቱም አልጨረስንም ገና። ኢምፕላይስ ዋት ኢዝ ዘ ትሩዝ ቫልዩ ኦፍ አር የስ ትሩ አይደል ትሩ ኦር ዋት ኢዝ ዘ ትሩዝ ቫልዩ ኦፍ ኤስ እሺ ፎልስ። አሁን ኢንዲቪጁዋል ኮኔክቲቪቲዎች ያየናቸውን ባህሪያት አመጣን እዚህ ጋር አፕላይ ማድረግ ነው የሚጠበቅም ማለት ነው። ስለዚህ ትሩዝ ኤንድ ፎልስ እሺ ትሩዝ ቫልዩ ምንድን ነው የሚሆነው? ፎልስ እሺ ኢምፕላይስ እሺ ከዛ ትሩ ኦር ፎልስ እዚህ ጋር ትሩ ኦር ፎልስ ሲሆን እዚህ ጋር ፎልስ ምንድን ነው ትሩዝ ቫልዩ የሚሆነው ምንድን ነው ትሩ አር የትሩዝ ቫልዩ ለምሳሌ በኦር ስናያይዝ አንድ ኦፕሽን ብቻ ነው ያለን ትሩ የእንትን ፎልስ የመሆን ያ ማለት ፎልስ ኤን ፎልስ ኦር ፎልስ ሲሆን ብቻ ማለት ነው። ሌሎቹ ሶስቱ ኬዞች ምንድን ነው የሚሆን ትሩዝ ቫልዩዋቸው ትሩ ነው የሚሆነው ማለት። ስለዚህ ትሩ ኦር ፎልስ ትሩዝ ቫልዩ ምን ሆነ ትሩ ሆነ። ስለዚህ ፎልስ ኢምፕላይስ ትሩ ደግሞ ምንድነው የትሩዝ ቫልዩ ምን ይሆናል ትሩ ይሆናል። ምክንያቱም ኢምፕላይስ ላይ ስናይ የመጀመሪያው
ትሩ ሆኖ ሁለተኛው ፎልስ ሲሆን ብቻ ነው ትሩዝ ቫልዩ ፎልስ የሚሆነው ብለን አይተናል አይደል? ስለዚህ በሱ መሰረት ፎልስ ኢምፕላይስ ትሩ ምን ይሆናል? ትሩዝ ቫልዩአችን ትሩ ሆነ ማለት ነው። ስለዚህ እንደዚህ ያረጋችሁ ስቴፕ ባይ ስቴፕ ተሰራላችሁ። ሲንስ ፒ ኢዝ ትሩ ኤንድ ኪው ኢዝ ፎልስ ፒ ኤንድ ኪው ኢዝ ፎልስ የስ እዚህ ጋር ይኸው በስተትመን ስለሚጽፈው ነው እንጂ ስትሰሩት እንደዚህ ነው የሚሆነው። ስቴፕ 2 ላይ ደግሞ ሲንስ አር ኢዝ ትሩ ኤንድ ኤስ ኢዝ ፎልስ አር ኦር ኤስ ኢዝ ትሩዝ ቫልዩ ምን ሆነ? ትሩ ይሄው እኔም ትሩ አምጥቻለሁ። ይሄው እዚህ ጋር ትሩ ቼክ ማድረግ ትችላለህ። እሺ ዘስ ባይ አፕላይንግ ዘ ሩል ኦፍ ኢምፕሊኬሽን ከዛ በኋላ መጨረሻ ስቴፕ ላይ ምን እናደርጋለን? ሩል ኦፍ ኢምፕሊኬሽንን አፕላይ እናደርጋለን። ዊ ጌት ዘ ትሩዝ ቫልዩ ዋት ትሩ ያ። ስለዚህ እንደዚህ ነው የምትሰሩት ማለት ነው። ሰፖዝ ዛት ኤ ኮምፓውንድ ፕሮፖርሽን ኢዝ ሲምፖላይዝድ ባይ በነገራችን ሁሌም እንደዚህ በስተትመንት እየጻፋችሁ መስራት አይጠበቅባችሁ። ስቴፑን ተከትላችሁ ስቴፕ ባይ ስቴፕ ስቴፖቹን ላይ እንትን ብላችሁ ትሩዝ ቫልዩን ማግኘት ትችላላችሁ ማለት ነው። እንዲሁም በዚህ በስተትመንት ሲሆን ትንሽ ለመረዳትም ያስቸግራል። ሰፖዝ ዛት የኮምፓውንድ ፕሮፖርሽን ኢዝ ሲምቦላይዝድ ባይ ይለኛል። እሺ ፒ ኦር ኪው ኢምፕላይስ አር ባይ ኢምፕላይስ ኔጌሽን ኦፍ ኤስ ተብያሉ። እሺ ከዛ በኋላ እንደዚህ ካለ በኋላ አሁን ይህን ያዙልኝ። እሺ ምን ይለኛል? ኤንድ ዘ ትሩዝ ቫልዩ ኦፍ ፒ ኪው አር ኤንድ ኤስ አር። አሁን እዚህ ጋር የሚጠበቅብኝ ትሩዝ ቫልዩ በስነ ስርዓት ማስቀመጥ ነው። እሺ ትሩዝ ቫልዩ ተሰጥቶኛል እዚህ ጋር ስለሚታያችሁ እዚህ መስራት ይችላል። እሺ ዘ ትሩዝ ቫልዩ ፒ ኢዝ ዋት ኦ ሶሪ የስ ፒን እንደዚህ ላስተካክላት። ዘ ትሩዝ ቫልዩ ፒ ኢዝ ትሩ። እሺ ዘ ትሩዝ ቫልዩ ኪው ኢዝ ፎልስ። እሺ አሁንም ዘ ትሩዝ ቫልዩ ኦፍ አር ኢዝ አር የአርም ፎልስ ነው ተብያለሁ። እንደዚህ ላድርገው ችግር የለም። እሺ የዚህ ጋር ደግሞ ዘ ትሩዝ ቫልዩ ኦፍ ኤስ አሁንም ምንድን ነው ተብያለሁ? ትሩ ነው ተባለ። አሁን ይህን መያዝ ነው። ይህን ከያዝ በኋላ ቀላል ነው። ስለዚህ ምንድን ነው ማድረግ? መጀመሪያ ቀድሜ ብራኬት እሰራለሁ ብያለሁ። ከዛ ብራኬት ከሰራው በኋላ ኢምፕሊኬሽን ሩሉን የምናደርጋለሁ አፕላይ አደርጋለሁ ማለት ነው ናው። እሺ ወደዚህ ልምጣና እዚች ጋ እሺ ፒ እሺ ፒ ኦር ኪው እሺ ኢምፕላይስ እሺ አር ባይ ኢምፕላይስ ምልክት እንዳታ ሲምቦሉን በደንብ እንዳትረሱ እየደጋግማችሁ ማየት አለባችሁ እንዳይጠፋባችሁ። ባይ ኢምፕላይስ ኔጌሽን ኦፍ ኤስ ኔጌሽን ኦፍ ኤስ ናው ምንድነው የምናደርግ? ሩሉን አፕላይ ማድረግ ነው። እሺ ፒ ኦር ኪው ኤስ ዋት ኢዝ ዘ ትሩዝ ቫልዩ ኦፍ ፒ ትሩ ዋት ኢዝ ዘ ትሩዝ ቫልዩ ኦፍ ኪው ፎልስ ያ። ስለዚህ ትሩ እሺ ኦር አሀ ፎልስ አሁንም ብራኬቴን አረሳም። እሺ በኢምፕላይስ እሺ ከዛ በኋላ አር ዋት ኢዝ ዘ ትሩዝ ቫልዩ ኦፍ አር እዚህ ብራኬት ከመጨረሴ በፊት ከብራኬቱ ቢስ ውስጥ ኔጌሽን ኦፍ ኤስን ግዴታ መስራት አለብኝ ምክንያቱም እሷ ራሱ አንድ ስህተት መን ስለሆነች ማለት ነው። ስለዚህ ዋት ኢዝ ዘ ትሩዝ ቫልዩ ኦፍ አር እህ ፖሊስ እሺ ባይ ኢምፕላይስ አዝ ኢት ኢዝ አስቀምጣለሁ። ከዛ ኔጌሽን ኦፍ ኤስ እሺ ትሩ ከዛ ይሄ ትሩ ነው። እሺ ከዛ ትሩ ኦር ፎልስ ትሩ ኦር ፎልስ እሺ ትሩዝ ቫልዩ ምን ይሆናል? ትሩ ይሆናል። ኢምፕላይ አንዱ ብራኬት አስወገዱ ማለት ነው። ከዛ ፎልስ ኢምፕላይስ ትሩ ፎልስ የሚሆነው ሁለት አይነት አማራጭ አለ ብሎናል። አንደኛው የመጀመሪያው ፎልስ ሆኖ ሁለተኛው ትሩ ሲሆን፣ ሌላኛው ደግሞ የመጀመሪያው ትሩ ሆኖ ሁለተኛው ፎልስ ሲሆን ይላላል በኢምፕላይስ ትሩ ላይ ስናይ። ከዛ በኋላ ሁለቱ ትሩ የሁለቱ ፕሮፖርሽኖች ተመሳሳይ ትሩዝ ቫልዩ ካላቸው የባይ ኢምፕላይስም ትሩዝ ቫልዩ ምን ይሆናል? ትሩ ይሆናል ሁሌም ብለናል። ስለዚህ በሱ መሰረት ፎልስ ባይ ኢምፕላይስ ትሩ ትሩዝ ቫልዩ ምን ሆነ? ፎልስ አር ያስ ፎልስ። ከዚህ በኋላ ምንድነው ኢምፕሊኬሽን ሩልን ምን አደርጋለሁ? አፕላይ አደርጋለሁ። ስለዚህ ባይ ኢምፕሊኬሽን ሩል ትሩ ባይ ኢምፕላይስ ፎልስ ኢዝ ምንድነው የሚሆነው መልሱ? ፎልስ አር መርሳት የለብንም። ስለዚህ እንደዚህ አድርጌ ጨረስኩ ማለት ነው። እሺ አሁን የተጻፈውን ስህተት ምን ሳንበው ዘ ትሩዝ ቫልዩ ኦፍ ፒ ኪው አር ኤንድ ኤስ አር ትሩ ፎልስ ፎልስ ኤንድ ትሩ ኢዝ ሪስፔክትሊ ያስ በቅደም ተከተል ነው ያስቀመጥ እኔ ማስቀምጫለሁ። ዘንድ ዘ ትሩዝ ቫልዩ ኦፍ ፒ ኦር ኪው ኢዝ ትሩ ያስ ይሄው ትሩ በደንብ እያያችሁልኝ። ከዛ ዛት ኦፍ ኔጌሽን ኦፍ ኤስ ኢዝ ፎልስ ያስ ኔጌሽን ኦፍ ኤስ እነዚህ ጋር ሰወጣ
من بيجي على فولس بيجي أو تجعله زيجا ما أعرف إيوه عندي زكالار جونا إيوه واحد زتروز ب زنجيف إيشي كوي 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 أوه سوري زيجا يكرثار قلي زيجا يورو ستاسفر ترياد زيجا نجيفنو إس من دنا ميونو فولس نميون مكني هذا مني وصل كتير يا የኤስን ፎልስ አርጌ ነው ስለዚህ ኔጌሽን ኦፍ ትሩ ኢዝ ምንድነው ፎልስ ነው ኤክስኪዩዝ ሚ ስለዚህ ፎልስ ባይ ኢምፕላይስ ፎልስ ደግሞ ምንድነው ተመሳሳይ ትሩዝ ባሉኝ ካለ ቀድም ያወራው ነበር ትሩ ነው የሚሆነው እዚህ ጋር እሺ ያው እንግዲህ አንዳንዴ ያወራን ስተት እንሰራለን ይሄው እንግዲህ ያው አስተካክል ስለዚህ ምን ሆነ ፎልስ ኖ ሶሪ ቆይ አሁንም ላስተካክል እንዲገባችሁ ስለምፈልግ በብዙ በሰፊው ስለማወራ እንግዲህ ስተት አንዳንድ ስተት ተሰራ ይችላልው ግን ይሄ ደግሞ ቀላል ስተት ነው ምክንያቱም ኮንሰፕቱን አልሳት ነው እሺ ስለዚህ ምንድነው ይሄ as it is yes ያው ነው ከዛ ፎልስ ባይ ኢምፕላይስ ፖሊሲስ ትሩዝ ቫልዩ ምን ይሆናል እዚህ ጋር ነው ስተት የሰራው ትሩ ስለዚህ ትሩ ኢምፕላይስ ትሩ as ትሩዝ ቫልዩ ትሩ yes ይሄ ይሆናል ማለት ነው ስለዚህ ዛቱ ፎር ይላል አር ኢምፕላይስ ኔጌሽን ኦፍ ኤስ ኢዝ ኤስ ትሩ ያው ትሩ አይደል እዚህ ጋር ነኝ አሁን እኔ ይሄው ከዛ በኋላ ሶ ዘ ትሩዝ ቫልዩ ፒ ኦር ኪው ኢምፕላይስ አር ባይ ኢምፕላይስ ኔጌሽን ኦፍ ኤስ ኢዝ ዋት ትሩ ይሄው እኔም ትሩ አምጥቻለሁ በደንብ እየተከታተላችሁ ከሆነ ይገባችኋል ሪማርክ remark ይላል when the dealing with when dealing with the compound proportions we shall adopt the following convention on the use of parentheses አሁን compound proportions አረ እንትን ይሄ ማለት mathematical operations እንሰራ እንትኖች አሉ አግሪመንቶች አሉ mathematical agreements ያ ማለት ምንድነው ቀነፈን እንዴት ነው የምንጠቀመው የሚለው ማለት whenever or ወይም ደግሞ end ሲመጡ ይላል occur with implies ወይም ደግሞ by implies we shall assume that or end ወይም ደግሞ end is applied first እነዚህ ምን እናደርጋለን ቀድመን apply እናደርጋለን then ስለዚህ bracket ባይሰጣችሁ እናንተ ቀድማችሁ ምን ማድረግ ትችላላችሁ መወሰን ትችላላችሁ ወይም judge ማድረግ ትችላላችሁ ወይም suggest ማድረግ ትችላላችሁ የትኛውን ቀድማችሁ እንደምትሰሩ ማለት thus implies by implies is then applied for example ለምሳሌ p or q implies are ተሰጠ ስለዚህ በቀደሙ rule መሰረት ይሄኛውን ቀድመ ምን አርግ ይለኛ በብራኬት ውስጥ አስገባና ስራ ከዛ በኋላ implies-ም ምን ታረጋለ ተሰራለ ማለት የመጀመሪያ ስቴፕ ምን ይሆናል ወይ end-ን ወይ or-ን ቀድመ መስራት ከዛ በኋላ implies ወይ by implies ካለ እሱን አስከትላለሁ ማለት minus p and r sorry p and q implies r ከዛ በኋላ እዚህ ጋርም ልክ እንደ በተመሳሳይ ምን ስራ ይላል ይሄን ቀድመ ስራ p or q ን ከሰራ በኋላ implies-ን አስከትል ይለኛል minus yes እሺ አሁን negation of q and implies negation of p አለ minus መጀመሪያ ይሄ ምንም ይሄ ሲጀምር አይከብዳችሁም negation of q ን ቀድማችሁ ሰራላችሁ ከዛ እንደገናውንም ቀድማችሁ negation of p ን ሰራላችሁ ያ ማለት በቅንፍ ያስቀደመው ያስቀመጠው ይሄኛውን ቀድመ ስራ ነው ይሄንን ቀድመ ከሰራ በኋላ ወደ ሁለተኛው ስቴፕ ትሄዳለህ ሁለተኛ ስቴፑ ምንድነው ኢምፕላይስ ነው እኔ ታያዘው በኢምፕላይስ እንትጨርሳለህ ነው ኔጌሽን ኦፍ q ኢምፕላይስ p ኢምፕላይስ r ሚንስ መጀመሪያ ኔጌሽን ኦፍ q ን ሰራለሁ ከዛ በኋላ ምንድነው ማደርገው ስለዚህ ባጭሩ ምንድነው የምታደርጉት ማለት ነው ሲምፕል ቱ ኮምፕሌክስ ነው እየሰራችሁ ትሄዱ ማለት ነው ለምሳሌ አሁን ከኢምፕሊኬሽን እና ከባይ ኢምፕላይስ ኮምፕሌክስ የሆነው ኮኔክቲቭ ማነው implicational implicationን ቀድሜ ከሰራው በኋላ ወደ by implies ይሄዳል ማለት ነው ስለዚህ በጣም ቀላል ነው እንደዚህ ያረጋችሁ መረዳት ነው ስለዚህ negation of q-ን ሰራው ይሄው ከዛ negation of q-ን ከሰራው በኋላ negation of q implies p-ን ሰራው ከዛ ወደ ማን ቀጠሩ ወደ by implication ይሄዱ ማለት ስለዚህ convention-ን አትርሱ ምክንያቱም ይሄ ነው አሁን በኋላ ላይ ጥያቄ በጣም ሰፋ ያለ ጥያቄ ሲመጣም ያስቸግራችሁ ማለት ነው definition 1.3 ምን ይለኛል definition 1.3 two compounds proportions p and q
ሁለት ነው ያለኝ አሁን 3 4 ምናምን አላ ነው ሁለት proportion is p and q are said to be equivalent if they have the same what truth value አሁን ሁለት compound proportionዎች equivalent ናቸው ብለን ለማውራት ሁለቱ proportionዎች ተመሳሳይ ምን መኖር አለባቸው አረ truth value for possible combinations of the truth values for the component proportions occurring both p and q in this case we write p equivalent with q መቼ ነው ግን የሚሆን የሚችለው when the truth value of p and q is the same ሲሆን ማለት እሺ አሁን እንቀጥላለን እሺ let example 1.7 let p አያቸው አሁን ኮምፓውንድ ምን መጣ ኮምፓውንድ ፕሮፖርሽን መጣ p implies q q ደግሞ let q ማለት ደግሞ the statement the proportion or the statement negation of q implies negation of p መጣ ይላል ከዛ በኋላ አሁን ምንድነው የምናደርግ ትሩዝ ቴብል መስርቱ ነው የተባለው ስለዚህ ትሩዝ ቴብል ስንመሰርት ምንድነው የምናደርገው እዚህ አሁን እነዚህ ዝብርቅርቅ ይሄ p implies q ምናምን እንዳንድ ስታትመንት ነው የምትቆጥሩት ስለዚህ ስንት ተሰጥቶኛል ፕሮፖርሽን 2 ነምበር ኦፍ ኤን ስንት ነው 2 እሺ ይሄ ምንድነው ኮሎመኑ ማለት ነው ኮሎመን አሁን ዲፊኒሽን ማንበብና መረዳት የሚጠቅመው ለዚህ ነው ስለዚህ ኮሎሜኔን ወሰንኩኝ ስንት ነው ሁለት እሺ ከዛ ሮዊን ለመወሰን ደግሞ ሮው እሺ which is equal to ሮው ማለት always to the power of n ጋር እኩል ነው ተብለናል ስለዚህ n ደግሞ ሁለት ነው በዚህ ጊዜ to the power of 2 ስንት መጣ አራት ስለዚህ ኮሎመኔንም ወሰን ስንት ነው አራት እሺ የተሰጡ ስታትመንቶች መጀመሪያ ላይ ሳስቀምጥ ማናማናት ፕሮፖርሽን p እና q አሁን p ማለት ትሩ ትሩ ፎልስ ፎልስ በያስቀምጣለው ቀድሜ ማለት ነው ትሩ ትሩ ፎልስ ፎልስ ከዛ ቀደም ነዛ ቲዮሪ ላይ ወይም ቲዮረም ላይ ስታዩ አራት ኦፕሽኖች አሉ ሁለት ምኖች ሲሰጡ ይለ ብሎና ሁለት ፕሮፖርሽኖች ሲሰጡ አራት ኦፕሽኖች አሉ ኦፕሽኖቹ ምንድነው የሚሆኑ የዘ ፈርስት ኬዝ ሁለቱም ትሩ ትሩ ሲሆኑ ዘ ሰከንድ ኬዝ የመጀመሪያው ትሩ ሆኖ ሁለተኛው ፎልስ ሲሆን ዘ ሰርድ ኬዝ የመጀመሪያው ፎልስ ሆኖ ሁለተኛው ትሩ ሲሆን ዘ ፎርስ ኬዝ ደግሞ ሁለቱም በተመሳሳይ ፎልስ ፎልስ ትሩዝ ቫልዩ ሲኖራቸው ነው ያስ ይሄው ተቀምጧል እንዴ ያደረግን ከዛ በኋላ ባጭሩ መስ እንደመስራት እንዲቀለን ምን እናረጋለን ኔጌሽን ኦፍ p እናስቀምጣለን ይሄው ኔጌሽን ኦፍ p ከዛስ ኔጌሽን ኦፍ q ከዛስ p implies q ይሄው p implies q ከዛ ኔጌሽን ኦፍ q implies ኔጌሽን ኦፍ p በነገራችን ከዚህ የዘለለ የከባድ ጥያቄ አይሰጥም ምክንያቱም አሁን እኛ ላይ ችግር የሚፈጠረው ኤግዛምፕሉን አንደርስታንድ ሳናደርግ መልመጃ ሄደን እንስራ እንላለን ኤክሰርሳይዝ ከዛ ኤክሰርሳይዙም ሳይገባን ኤግዛምፕሉም ሳይገባን በጣም እንቸገራለን ማለት ነው መጀመሪያ ላይ ዲፊኒሽን በደንብ አጥኑ እየደጋገሙ ነው መነግራችሁ ከዛ ቲየረም ካለ ቲየረሙን በደንብ ስሩ ከዛ ኤግዛምፕል ከዛ ኤክሰርሳይዝ በቃ የዚሁን የሞጁሉን ኤክሰርሳይዝ ከጨረሳችሁ በኋላ አዲሽናል የተለያዩ መጻፍቶችን ኦንላይን ላይም እየገባችሁ ዳውንሎድ በማድረግ በቃ የተለያዩ አማራጮችን በመጠቀም ኤክስትራ ውቀት ማግኘት ትችላላችሁ ግን እኔ እንደ እንትን መከራችሁ መጀመሪያ ላይ ሞጁሉን በደንብ ደጋግማችሁ አንብባችሁ አንደርስታንድ አድርጉ ኤክሰርሳይዝ አንድ ሳይቀር ስሩ ከዛ በኋላ ቀላል ይሆናል ማለት ነው ስለዚህ ትሩዝ ቴብሉን እንደዚህ መሰራትን ፒ ያስ እቺ ፒ ነች ይሄው አሁን ምንድነው ይሄ ፒ ኢምፕላይስ ኪው አይደል ይሄው ፒ ኢምፕላይስ ኪው ማለት አሁን ስታትመንታችን እንደማንም ተስሉት እዚህ ጋር እንደ ፒ ነው አይደል ይሄ እንደ ፒ ነው እንዴ ምንም ቢሆን ስቴፕ ባይ ስቴፕ እየሰራ ነው የመጣን ይሄኛው እንደ q ስታረው አሁን ይሄው p ስታትመንት p ይሄ ነው ስታትመንት q ይሄ ነው አይደል ከዛ በኋላ ምንድነው የምታደርጉ እናንተ አሁን ዳይሬክትሊ አሁን ኔጌሽን ኦፍ p ለመስራት ማን ነው እጄ ማየት ያለ የሚጠበቅብኝ እዚህ ጋር አሁን ዋና ኮንሰፕቱ ነው እንጂ ቴብሉ ምንም ቀላል ነው ከገባችሁ ስለዚህ ኔጌሽን ኦፍ p ለመስራት የቱን ቴብል እጄ የመጀመሪያውን ሮው እጄ ያለው ማለት ይሄው ይሄን ሮው አየሁ እሺ አሁን ኔጌሽን ኦፍ ኪውን ለመስራት ደግሞ ይሄን ሮዋ ያለው ማለት ነው ምክንያቱም እንትኑን ታቃላችሁ ኔጌሽን ኦፍ ፒ እና ኔጌሽን ኦፍ ኪውን እንደምሰራ የኔጌሽን ኦፍ ኔጌሽን የሚለውን ፕሮፖርሽን ዲፊኒሽኑ ላይ በደንብ አይተና ፓርት 1 ላይ ማለት ነው እሱ ላይ ስላየን መጻፋችሁ ላይም ተቀምጧል እሱን አንብባችሁ በቀላሉ አንደርስታንድ ታደርጉ ነው ስለዚህ ፒ አለኝ አሁን ኔጌሽን ኦፍ ፒ ነው የተሰጠኝ እሺ የመጀም ፒ ትሩ ከሆነ ኔጌሽን ኦፍ ፒ ምንድነው ፎልስ ይሄው ፒ ትሩ ከሆነ ኔጌሽን ኦፍ ፒ ምንድነው ፎልስ የፎልስ ኔጌሽኑ ምንድነው ትሩ ይሄው አረ
አሁን ደግሞ ፒ ኢምፕላይስ ኪውን ለመስራት ምንድነው የምታደርጉ? እቺን ነገር ለመስራት ግን እቺን ፒ ኢምፕላይስ ኪውን ለመስራት ምንድነው የምናደርገው? ይሄው ባሮ ላሳያችሁ ነው። ይሄው አሮ። እሺ እንዴት እናደርጋው? ሁለቱን ነው የምናየው ማለት ነው። ሁለቱን ባንዴ ማንና ማን ፒንና ኪውን በተመሳሳይ ሰዓት። ይሄው እዚህ ጋር ምንድነው የምታደርጉት? ይሄው ፒን ታያላችሁ። ፒ ኢምፕላይስ ኪው ስለሆነ ከዛ ኪው ትመጣላችሁ። የመጀመሪያ ኪውን ትወስዳላችሁ፣ ሶሪ ፒን፣ ከዛ ማነው ኪው። ተገልብጦ ቢቀመጥ እንዳትሳሳቱ። አሁን ለምሳሌ ኪው ኢምፕላይስ ፒ ገልብጠው እንደዚህ። አሁን ማለት የእናንተን አሁን የመረዳ ምን ያክል አንደርስታንድ አድርገዋል የሚለውን ለመገመት ፒ ኢምፕላይስ ፒ፣ ኪው ኢምፕላይስ ኪው፣ ኪው ኢምፕላይስ ፒ ገልብጠው ሊያስቀምጡት ይችላሉ። ስለዚህ ምንድነው የምታረጉ በእሱን ሰዓት ደግሞ ኪውን ታነቡና ወደ ፒ ትሄዳላችሁ ማለት። ስለዚህ ፒ ኢምፕላይስ ኪው ነው የተባሉ። እሺ ትሩ ስቴብሉ ላይ ስመጣ ትሩ፣ እሺ ትሩ ኢምፕላይስ ትሩ ኢምፕላይስ ትሩ። ሁሉን አልሰራ ምክንያቱም የእናንተን ጊዜ ማባከል ነው። እናንተ ፕራክቲስ ታደርጉታላችሁ ወረቀት ይዛችሁ ብቻ። እናንተ ጽንሰ ሀሳቡ ይግባችሁ ትሩ አይደል? እሺ ከዛ ትሩ አሁን ትሩ እዚህ ኬዝ ላይ ብቻ፣ እዚህ ኬዝ ላይ ብቻ ትሩ ኢምፕላይስ ፎልስ ምን ይሆናል? ትሩ ባሉ ፎልስ፣ አያችሁት? ይሄ ፎልስ። እሺ ይሄን ሌሎቹ ኬዝ ላይ ሙሉ ትሩ ነው። እዚህ ጋር እዚህ ኬዝም ትሩ ነው። ይሄው ምክንያቱም ተመሳሳይ ትሩዝ ቫልዩ ነው ያለው። እሺ ዲፊኒሽን 3.1 ላይ ስናይ ማለት 1.3 ላይ ስናይ ቱ ኮምፖነንት ኮምፓውንድስ ፕሮፖርሽንስ ፒ ኤንድ ኪው አር ሰድ ቱ ቢ ኢኩቫለንት ኢፍ ዘይ ሃቭ ዘ ሴም ትሩዝ ቫልዩ ፎር ኦል ፖሲብል ኮምቢኔሽንስ ኦፍ ዘ ትሩዝ ቫልዩስ ፎር ዘ ኮምፖነንት ፕሮፖርሽንስ ኦከሪንግ ኢን ቦዝ ፒ ኤንድ ኪው ይላል። ስለዚህ ሁለት ትሩዝ ሁለት ፕሮፖርሽኖች ኢኩቫለንት ናቸው የምንለው ሁለቱ ፕሮፖርሽኖች ተመሳሳይ ምን ሲኖራቸው ነው? ትሩዝ ቫልዩ ሲኖራቸው ነው። ትሩዝ ቫልዩ ሲኖራቸው ነው ማለት ነው። በቃ ምንድነው ዋና ሀሳቡ ምንድነው? ሁለት ፕሮፖርሽኖች ተመሳሳይ ትሩዝ ቫልዩ ካላቸው እነዛ ሁለቱ ፕሮፖርሽኖች ምን ናቸው እያልን ማውራት እንችላለን። ኢኮቫለንት ናቸው ብለን ማውራት እንችላለን። ኢቲ ሲምቦላይዝ ዳስ ወይም ሪትናስ እንደዚህ አድርገን መጻፍ እንችላለን። ፒ ኢኮቫለንት ዊዝ ኪው። እሺ ካስታወሳችሁ ፒ ባይምፕላይስ ኪው ወይም ባይምፕሊኬሽን ላይ ስናወራ ኢፍ ኤንድ ኦንሊ ኢፍ ማለት እና ፒ ኢኮቫለንት ዊዝ ኪው ማለት ተመሳሳይ ናቸው ይል ነበራ። ዲቴል ወደ ሱስ ባላወራ እንድትረዱት ስለፈለጉ ነው። እሺ ኤግዛምፕል 1.7 ሌት ፒ እሺ ዘ ፈርስት ስቴትመንት ወይም ዘ ፈርስት ፕሮፖርሽን ፒ ኢምፕላይስ ኪው ተሰጠኝ። ዘ ሰከንድ ፕሮፖርሽን ኔጌሽን ኦፍ ኪ ኪው ኢምፕላይስ ኔጌሽን ኦፍ ፒ ተሰጥቶኛል። አሁን እዚህ ጋር ምንድነው የምናደርግ? መጀመሪያ አሁን ቴብሉ አለ፣ ዳይሬክትሊ ቴብሉን ገብቼ አልሰራም። ምንድነው የምታደርጉት እናንተ? ቼክ አድርጉ ይህን። ለምሳሌ ሮው ምን ያክል ነው? እሺ ሮው አሁን ለምሳሌ እዚህ ጋር ስንት እንትሮች ናቸው የተሰጡት? አንድ ሁለት ሶስት አራት አይደል? እሺ አራት እዚህ ጋር አንድ ሁለት ሶስት አራት አምስት ስድስት። እሺ አሁን እዚህ ነገር ግን አሁን ለምሳሌ ይሄኛው ሮውን ቼክ ለማድረግ እዚህ ጋር ብቻ ነው የምትጠቀሙት። ሌሎቹ አዲስ በእነሱ የተፈጠሩ ናቸው። ስለዚህ መጀመሪያ ኮሎመን ኮሎመን ማለት ምን ማለት ነው ብለናል። ኮሎመን ማለት ሆሪዞንታል ያለን የቴብሉ ሆሪዞንታል ብዛት አሁን ሆሪዞንታል ያለው ማለት ነው። ስለዚህ ኮሎመን ከማን ጋር እኩል ነው ብለናል። ከኤን ኤን ስንት ነች አሁን? ሁለት አይደል? ሁለት አሁን የመጀመሪያ ቀድማችሁ ሁለት ታስቀምጣላችሁ። ይኸው ሁለት ዛት ሚንስ ፒ እና ኪው። ከዛስ ነምበር ኦፍ ሮውስ ሮ ማለት ወደ ታች ያለው ሮ ደግሞ ሶሪ ነምበር ኦፍ ሮ አሁን ኤን ኩች ኢዝ ኢኳል ቱ ኖ አይደለም። ኤን ኩች ኢዝ ኢኳል ቱ ሳይሆን ሮ ማለት ምን ማለት ነው ብለናል። ሮ ኢዝ ኢኮቫለንት ዊዝ ቱ ዘ ፓወር ኦፍ ኤን ሂር ዘ ቫልዩ ኦፍ ኤን ኢዝ ዋት ቱ። ስለዚህ ቱ ዘ ፓወር ኦፍ ቱ ዊች ኢዝ ኢኳል ቱ ስንት መጣ? ፎር። ስለዚህ ሮዌ ስንት ነው ማለት ነው? አራት። ይሄው አንድ ሁለት ሶስት አራት። አዎ ይሄው አስቀመጥኩኝ። ከዛ በኋላ ዲፊኒሽኑ ላይ ወይም ቴረሙ ላይ እንዳየነው ሁለት ፕሮፖርሽኖች በአንድ ላይ ከመጡ ትሩስ ቴብል ለመመስረት ያለን ኦፕሽን የመጀመሪያው ኬዝ ሁለቱም ትሩ ትሩ ይሆናሉ።
በሁለተኛው ኬዝ የመጀመሪያው ትሩ ይሆነና ሁለተኛው ፎልስ ይሆናል። የስ ያው ትሩ ትሩ የመጀመሪያው ትሩ ሆኖ ሁለተኛው ፎልስ ያው ይሄኛው ትሩ ሆኖ ይሄኛው ምን ሆነ ፎልስ ሆነ። እሺ ይሄኛ ከዛ ሶስተኛ ኬዝ የመጀመሪያው ፎልስ ሆኖ ሁለተኛው ምን ይሆናል ይለኛል ትሩ ይሆናል። ሶስተኛ አራተኛ ኬዝ ላይ ስንሄድ ሁለቱም ምን ይሆናሉ ወደ ተመሳሳይ ትሩዝ ባሉ ይኖራቸዋል ይላል አይደል? አዎ። ስለዚህ በቀላል ሲምፕሊፋይ አድርገን ሲምፕሊ ለእንትን እነዚህን ለማወቅ ሌት ፒ ትሩዝ ቫሉ መስርቶ ያለ የተባለ ስለዚህ ምንድነው የምናደርግ አሁን ኔጌሽን ኦፍ ፒ እና ታመጣላችሁ። ይኸው ፒ እና ኪውን ሰርተናል። ኔጌሽን ኦፍ ፒ ኔጌሽን ኦፍ ኪው ከዛ ፒ ኢምፕላይስ ኪው ኔጌሽን ኦፍ ኪ ኔጌሽን ኦፍ ኪው ኢምፕላይስ ኔጌሽን ኦፍ ፒ ሲምፕል ቱ ኮምፕሌክስ ነው የምትሄዱት ማለት ነው። ስለዚህ ምን አደረጋችሁ አሁን የእነዚህን ትሩዝ ቴብል ለመጨረስ ምንድነው የምታደርጉት? አሁን የኔጌሽን ኦፍ ፒን ለመስራት የመጀመሪያውን የፒን ቫሊዩ ሂዶ ማየት ነው። ኔጌሽን ኦፍ ኪውን ለመስራት ደግሞ የኪውን ቫሊዩ ሂዶ ማየት ትሩዝ ቫሊዩን ማየት ማለት ነው። ከዛ ፒ ኢምፕላይስ ኪውን ለማስራት ደግሞ የት ነው ሁለት አማራ ሁለቱንም ነው የምታዩ በአንዴ ማንና ማን ፒንና ኪውን እየተግባባን ነው ብዬ አስባለሁ። እሺ ማንና ማን ኪውን ፒንና ኪውን አዎ። ይሄ ወረቀት ይዛችሁ ፕራክቲስ ማድረግ ነው፣ ዝም ብሎ ማየት አይደለም። በወረቀት ነው በደንብ ፕራክቲስ እያደረጋችሁ የሚገባችሁ ማለት ነው። ንጹህ ወረቀትና እስክሪብቶ ይዞ መቅረብ ነው እንግዲህ ማትስ ለመስራት። ስለዚህ እዚህ ጋር ኔጌሽን ኦፍ ፒ ኢምፕላይስ ኔጌሽን ኦፍ ኪው ይቅርታ ኔጌሽን ኦፍ ፒ አለ። ስለዚህ ምንድነው የምታደርጉት እነዚህ ችንን ለመስራት ደግሞ ኢምፕላይስ ምልክቱ አለ፣ እሱ እንዳትረሱ። ከዛ ምን ታደርጋላችሁ እኒህ ሁለት ነገሮች ማንና ማንን ኔጌሽን ኦፍ ፒን እና ኔጌሽን ኦፍ ኪውን ሄዳችሁ ማንበብ ነው የሚጠበቅባችሁ ማለት ነው። እሺ እዩኝ አሁን እንዴት እንደማደርግ። እሺ ኔጌሽን ኦፍ ፒ እዚህ ጋር ላይ የስ የእሱን አነባለሁ። ከዛ ሴማንን አነባለሁ የኔጌሽን ኦፍ ኪውን ሄጄ አነባለሁ ማለት ነው። አይ ጥያቄ ሊሰጥ ይችላል። አሁን ትሩዝ ቴብሉን መስርቱ ተብሎ ጥያቄ ሊሰጥ ስለሚችል እንደ ዋዛ ዝም ብላችሁ አትለፉ፣ ሰርታችሁት በደንብ ፕራክቲስ አድርጋችሁ ማለት ነው። ከዛ በኋላ ፒ ኢምፕላይስ ኪውን ለመስራት ትሩ ኢምፕላይስ ትሩ ኢዝ ኦልዌይስ ዋት ትሩ የስ አይደል። ከዛ ትሩ ኢምፕላይስ ፎልስ ይችኛዋ የአንድ ምንድን ነች ፒ ኢምፕላይስ ኪው ፎልስ የሚሆንባት ኦፕሽን እቺ ብቻ ነች ማለት ነው። ትሩ ኢምፕላይስ ፎልስ ላይ ምንድን ነው የዘ ትሩዝ ቫሊዩ ኦፍ ፒ ኢምፕላይስ ኪው ኢዝ ምን ብላ ፎልስ አይደል። ይሄስ ከሌሎቹ ላይ ትሩ ትሩ ነው አልሰራም። አሁን እናንተ መስራት ነው። ከዛ እዚህ በኋላ መጣችሁ ኔጌሽን ኦፍ ኪው ኢምፕላይስ ኔጌሽን ኦፍ ፒ ይሄው ፎልስ ኢምፕላይስ ፎልስ ዋት ኢዝ ዘ ትሩዝ ቫሊዩ ኦፍ ፎልስ ኢምፕላይስ ፎልስ ምንድን ነው ትሩ አይደል። አዎ። ከዛ የኛው ቀድሞ ፎልስ ከሆነ ከዛ ሁለተኛው ፕሮፖርሽን ትሩ ከሆነ በኢምፕላይስ ካያያዝን ምንድን ነው ትሩዝ ቫሊዋችን ምንድን ነው የሚሆን በኢምፕላይስ ካያያዝ ነው። የመጀመሪያው እዚህ ጋር ፎልስ ቆይ እሺ፣ እዚህ ጋር አሁን ይኸው በደንብ ይውልኝ ፎልስ ኦ ሶሪ እንትን ነው ኦኬ፣ አያቸው እዚህ ጋር ተገልብጦ ነው የተቀመጠው ኔጌሽን ኦፍ ኪው ኢምፕላይስ ኔጌሽን ኦፍ ፒ። እሺ እንዴት ነው የምታነቡት? መጀመሪያ ቅድሚያ የሚነበበው ማን ነው? ኪው ነው። ኪውን ካነበባችሁ በኋላ ማን ነው የምታነቡት? ኔጌሽን ኦፍ ፒ። አዎ እዚህ ጋር ሶሪ ፎር ማይ ሚስቴክ ስተሰርቻለሁ ላስታት። እሺ ማለት ያው አልሰራውም፣ ግን ቢሆንም በደንብ አንደርስታንድ ማድረግ እንዲጠበቅባችሁ ማለት። ስለዚህ ምንድነው መጀመሪያ ቅድሚያ ለማን ትሰጣላችሁ? ኪውን ታነባላ። ይሄው ኪውን አነበው። ከዛ ኪውን ካነበው በኋላ ወደ ማን ነው የሚሄደው? ወደ ኔጌሽን ኦፍ ፒ። አያችሁት? ኔጌሽን ኦፍ ኪው ኢምፕላይስ ኔጌሽን ኦፍ ፒ አይደል? ስለዚህ ምን ታደርጋላችሁ? ይሄው ፎልስ ያስኩኝ እዚህ ጋር ፎልስ ኢምፕላይስ ፎልስ ዋት ኢዝ ዘ ትሩዝ ቫልዩ ትሩ። ከዛ እዚህ ጋር ትመጣላችሁ ትሩን ታነብ። አሁን እዚህ ጋር ዋት ኢዝ ዘ ትሩዝ ቫልዩ ኦፍ ኔጌሽን ኦፍ ኪው ትሩ። እህ ትሩ ኢምፕላይስ ምን ሆነ ማለት ነው? ፎልስ ምን ሆነ እንትናችሁ ይኸውላችሁ አሁን እዚህ ጋር እኮ ኔጌሽን ኦፍ ኪው ማለት እዚህ ሁለተኛው ሮው ላይ ስታዩ ኔጌሽን ኦፍ ኪው ማለት ትሩ ነው አለኝ። ነገር ግን እሺ ኳት ዘ ኔጌሽን ኦፍ ፒ እዚህች ሮው ላይ ፎልስ አረ ፎልስ። አያችሁ እዚህ ጋር ያሳስታል። እንግዲህ ሚስቴክ ልትሰራ ትችላላችሁ ማለት ነው ካላስተዋላችሁ። ስለዚህ ምን ሆነ እንትኑ ትሩዝ ቫሊዩ ፎልስ ሆነ ማለት ነው። ልክ እንደዚህ እያደረጋችሁ ይህንን ሰንጠረዥ ምን ማለት ነው መጨረስ ነው በደንብ ስቴፕ ባይ ስቴፕ ማለት ነው። እሺ ዘስ ፒ ኢዝ ኢኮቫላንት ቱ ኪው የስ አሁን ኢኮቫላንት ናቸው እነዚህ አሁን ሁለቱ ኢኮቫላንት ናቸው አይደለም የሚለውን ለማወቅ ምንድን ነው ዋት ዘ ትሩዝ ቫሊዩ ሂር እዚህ ጋር ትሩ ነው፣ እዚህም ትሩ ነው፣ እዚህ ፎልስ ነው፣ እዚህም ፎልስ ነው፣ እዚህም ትሩ ነው፣ እዚህም ትሩ ነው፣ እዚህም ትሩ ነው፣ እዚህም ትሩ ነው። ሶ አሁን እዚህ ጋር ዊ ኮንክሉድ ዛት
من بلان بي is equivalent to is q ويم دمو من مارك تخلال اراس ومت اخت تخلال لاتو يا مارس من مارنو p implies q is always equivalent to دي قدية تا يدقاء قماش مسرات هاي تبق باكو وانا زيقا فراكس يارقا چوز نگر ليلا تا ياكي لأي سيمتا so simple سلازي negation of q implies negation of sorry negation of p አሁን ኩቹ አነ ዘ ፎሎዊንግ ስቴትመንት ኢስ ትሩ በሚል መልኩ ምናምን አሁን ምርጫ ላይ ጥያቄ ላይ ይመጣል እንደዚህ አይነት ነገር ወይም ኩቹ አነ ዘ ፎሎዊንግ ኢስ ፎልስ አዎ መልቲፕል ቾይስ ጥያቄ ያመጣሉ ሜቢ አምስት ጥያቄ ምናምን ሊመጣ ይችላል በእንደዚህ አይነት ማለት ነው አሁን ፕራክቲስ በደንብ ማድረግ ነው እየደጋገማችሁ አሁን ደግሞ ሌት እስኪ ቺን ኤግዛምፕል እናያትና እሺ ሌት p implies q ከዛ ኔጌሽን ኦፍ p implies ኔጌሽን ኦፍ q አያችሁ ይሄኛው የቀደሙ ነው አዚ ቲዝ ነገር ግን ይሄኛው ግን ቦታ ሽፍት አደረገ ይሄው ኔጌሽን ኦፍ q ነበር እዚህ ጋር በማን ተገለበጠው ቱ ዘ ሪቨርስ ሲሆንስ አይን ይሄንን አልደጋገም ያ አላወራም ስለዚህ ትሩዝ እዚህ ጋር ትሩዝ ቫልዩ ነው እዚህ ጋር ትሩ ነው እዚህ ጋር ትሩ ነው ዋው እዚህ ጋር ፎልስ እዚህ ጋር ትሩ ይሄ ነገር ኢኮቫላንት ነው አይደለም ሌላውን ማየት አይጠበቅባችሁ እዚህ ጋር ትሩ ነው እዚህ ፎልስ ነው ይሄው እዚህ ጋር ኢኮቫላንት አይደለም ምክንያቱም ዘ ትሩዝ ቫልዩ ኦፍ p implies q is ትሩ ፎልስ ትሩ but the truth value of negation of p implies negation of q is true false true so ምንድነው ኮንክሉድ መታደርጉት አሁን p is not equivalent to q አይደል q እና p ምን አይደሉም equivalent አይደሉም እሺ ወይም ራሱን መጻፍ ትችላላችሁ p implies q እናንተ ባይን ምን ዲፈረንት በደንብ ትኩረት ሰጣችሁ ፕራክቲስ ካረጋችሁ ምርጫ ላይ ምናምን ሳደክሙ ባይን ለመመለስ መሞከር ነው እሺ ኢኮቫላንት ኖት ኢኮቫላንት ቱ ማን ላሎ ማለት ነው እሺ ዳይሬክትሊ ኔጌሽን ኦፍ p ኢምፕላይስ ኔጌሽን ኦፍ q ቢመጣው ይሄ ነገር ምንድነው ማለት ነው ኦልዌይስ በቃ ፎልስ ነው ይሄ ነገር ማለት አሁን p ኢምፕላይስ q ኢዝ ኢኮቫላንት ዊዝ ኔጌሽን ኦፍ p ኢምፕላይስ ኔጌሽን ኦፍ q ከተባሉ ምንድነው ስታትመንቱ የሚሆነው ፎልስ የቀደሙ ጋር ምን ነበር p implies q is equivalent to negation of q እቺንን አስቀድሜ negation of q qውን አስቀድሜ ማለት ነው qውን እዚህ ጋር አምጥጨ negation of q አው negation of q እሺ implies negation of p ብል ስቴትመንት የምን ነበር የመጀመሪያ ኤግዛምፕል አንድ ነጥብ 7 ላይ እንደሰራ ነው ትሩ ነበር አሁን ግን ምን ሆነ ፎልስ ስለዚህ looking at column 5 and 6 of the table column 5 እና 6ን ብትወስዱ ይላል the table we see that they are not identical አይደሉም ይሄው እዚህ ጋር እኔ እንዳሳይ አብረን እንዳየ ነው ማለት thus p is not equivalent with q yes አንድ ቦታ ካገኘ በቃ ምንም መድከም አያስፈልግም not equivalent ብላችሁ ማለፍ ነው it is useful at this point to mention that the negation the non equivalence of certain conditional proportions given the conditional p implies q we give the related condition proportions እሺ q implies p is the converse of p implies q q implies p is the converse of ማን ማለት ነው p implies q አያችሁ ይሄኛው ምንድን ነው converse ነው ማለት ነው አዎ እሺ አ ሌላ ማለ negation of p implies negation of q is the inverse of አያ ይሄኛው converse ነበር ይሄኛው ግን ምንድን ነው inverse እሺ negation of q implies negation of p is the contrapositive of what p implies q ለምን ተመሳሳይ ትሩዝ ቫልዩ ስላላቸው ማለት ነው ይሄኛውና ይሄኛው ግን ዩኒቨርስ ነው ትሩዝ ቫልዩአቸው በጭራሽ አይመሳሰል አስ ዩ ሃቭ ሲን ኦብዘርቭድ ፍሮም ኤግዛምፕል 1.7 ዘ ኮንዲሽናል p implies q is the contrapositive of negation of p implies negation of p are equivalent አሁን ኮንዲሽናል ዘ ኮንዲሽናል ሴንቴንስ p implies q is the contrapositive of negation of p and implies negation of sorry negation of q implies negation of p are equivalent on the other hand p implies q is not equivalent to q ይሄ ግን አሁን የኛው ምንድነው የሆነ ቀደም እንዳያየው ይሄ converse አለ የሆነ p implies q is not equivalent to it is converse q implies p and so p implies q is different from negation of p ይሄንም አይተናል not equivalent to ይሄንም አይተናል በደንብ ያያያችሁም ይሄን ብዙ ባልደጋግመው ጥሩ ግኖት ኮንፊውዝ ዘ ኮንትራፖዚቲቭ ኢን ዘ ኮንቨርስ ኦፍ ዘ ኮንዲሽናል ፕሮፖርሽን ሂር ኢዝ ዘ ዲፈረንስ
አዎ ኮንቨርስ ኮንትራፖዚቲቭ እሺ ግዚያችሁ ለማባከን እናንተ በታነቡት ይሻላል ስለዚህ ምንድነው ምናደርገው ፕሮፖርሽንስ አንደር ዘ ሪሌሽንስ ኦፍ ሎጂካል ኢኮቫለንስ ሳቲስፋይ ዘ ላውስ ኦፍ ኦር ዘ ላውስ ኦር አይዴንቲቲ አይዴንቲቲስ which lists below ሚለው አብረን እኔ ጋር እናያለን ማለት ነው እሺ ይሄ ህጎች አሉ ለምሳሌ አይዶ ኢንዶፖተንት ላውስ የሚባል አለ አሁን ፒ ኢዝ ኢኮቫለንት ዊዝ ፒ ኦር P is equivalent to P or P. Yes, I am P malat ka P or P ga equivalent na hon yewanat yake sesseru simplify sitaragu indezi ayinet ka derasachu P na P or P medenacho equivalent selezi eshi P ahon demo P and P. Lemsale ko ahon true stable metakat ko nu chigre lo ahon lemsale P true bare eshi true or true mendeno huluje true or true true no አረን ሊትሩ ኦር ትሩ ትሩዝ ባሉ ምንድነው ትሩ ይሄው ይሄ ምን ይባላል ኢንዶፖተንት ላውስ እሺ ኮመታቲቭ ነው አሁን ደግሞ የቀይር ባህሪ ምን ነው ማለት ኮመት ፒ ኦር ኪው ኢዝ ኢኮቫለንት ዊዝ ኪው ሶሪ ፒ ኤንድ ኪው ኢዝ ኢኮቫለንት ዊዝ ኪው ኤንድ ፒ ይሄ ምን ይባላል ኮመታቲቭ ነው ይሰራል ማለት ማን ዘ ኮኔክቲቭ ኮንጃክሽን ሃዝ ኤ ኮመታቲቭ ላው ማለት ነው እንደገናም ኦር ወይም ዲስጃክሽን ኮመታቲቭ ላው ላይ ምን አፕላይ ስናደርግ ምን ይሆናል ማለት ትሩ ነው ማለት ነው ፒ ኦር ኪው ኢዝ ኢኮቫለንት ዊዝ ኪው ኦር ፒ ለምሳሌ ሳምፕል ልውሰድ ፒ which is equal to ትሩዝ ቫልዩ ትሩ ነው ብዬ በር ኪውን ደግሞ ትሩዝ ቫልዩን ወለስ አድርጌ ለድስቲ ሳምፕል ከዛ ይሄ ነገር ልክ ነው አይደለም የሚለውን ቸክላል እሺ አሁን ትሩ ትሩ ኦር ፎልስ አይደል ኢኮቫለንት ዊዝ ምን ብሎኛል እሺ ፎልስ ኦር true is true or false ማለት what is the true value of z here true አለ እሺ የዛኛውን በቀያየረው ምንድነው true value true አያችሁት ምን ሆነ true ስለዚህ ሁለቱ conjunction እና disjunction ምን አላቸው ማለት ነው commutative law ላይ ይሰራል ማለት associative laws አሁን ደግሞ የተጠማጅነት ባህሪ እሺ p or in bracket q or r sorry p and he and no ይቀርታ እሺ p and in bracket q and r is equivalent to መጀመሪያ p እና q ን ብሰራ ከዛ ቀጥዬ r ን ብሰራ ማለት ነው ይሄ ምንድነው associative law ይሄም associative law ነው እንደዛ ያረጋችሁ መረዳት ነው distributive law አሁን ደግሞ ይሄ ምን ይባላል የስርጭት ባህሪ እሺ p or q አሁን ደግሞ ይሄኛው ግን ምንድነው የሚሆነው p or q in bracket ታመጣላችሁ ከዛ and ን ከማለት አረጉትና ይሄው and ከዛ ምን ይሆናል p or r አያችሁት አሁን p or q አንድ ላይ አጣመዳችሁት ይሄው p or q-ን ቀድማችሁ ትሰራላችሁ ከዛ end አሁን in bracket p or r ከዚህም ሰርታችሁ ጨርሳችሁ እንዲህ ብታረጉን ተመሳሳይ ነው ግን which one of the following is true which one of the following is false ምን አይነት ጥያቄ ላይ ቢመጣ እንዳትሸወዱ ስለዚህ በደንብ እነዚህን ህጎችን በደንብ አስተውሉ ዲሞርጋንስ ላው ደግሞ ምን ይላል negation of p and q is equivalent with አይ ዲሞርጋንስ ላው ምን ይለኛል negation of p and q ፕሊስ ግን ትሩዝ ባሉ ያስገባችሁ የተካቹ መሰናት ይልመድባችሁ እሺ እንደዛ ሲሆን በጣም ቀላል የሚሆንላችሁ እንጂ ዝም ብላችሁ ያያያችሁት ካለፋችሁ ምን እንደ የሆነ በጥያቄ መልስ ይመጣ ምን አይነት ምን ነገር እንደተጠየቃችሁ ራስ ተዛይላችሁ ማለት negation of p as it is ልተውና እሺ ትሩዝ ባሉ ልተካለ ለምሳሌ የp ትሩዝ ሰፊ የqን ደግሞ false በወሰድ ምሳሌ ነው አመሰጣቸው አሁን negation of in bracket እሺ true and false true value ምንድነው false አንድ false አ ከዛ negation of false ይቆይ አንድ step ሊደዛስ አሁን negation of true what is the negation of true negation of true ነው እዚህ ላስቀምጠው እስኪ ከዛ or እሺ negation of false yes ከዛ negation of false is what is true value true ነው equivalent with እሺ what is the negation of true false አይደል or አለኝ ከዛ negation of false true wow ስለዚህ false or true true value ምንድነው true አይደል true አያችሁ ይሄ ምን ዲሞርጋን ስለው ይሄ ምንድነው ማለት ነው ይሰራል ይሄ ቼክ አረጋግላችሁ ማለት ነው ቼክ ያረኩትን በደንብ ይዩት አሁን እንዲህ ነው እንዲህ ካልሆነ ይከብራል አሁን እዚህ ጋርም ልክ እኔ ባሳያችሁ መሰረት ቼክ ማድረግ ነው ቢንም ማለት ነው ቢን አሁን negation of pin ለምሳሌ እቺን true ልውሰድ ከዛችን false አርጌ በወሰድ true or false true value ምንድነው false አይደል
ኖ ትሩ አይደል? ውሃ ትዘነጊሽ ነው ትሩ። እዚህ ጋር ፖሊስ አለኝ፣ በዚህኛው ሳይድ ፖሊስ ይሄ ፖሊስ አለኝ። ከዛ ውሃ ትዘነጊሽ ነው ፒ ትሩ ስለሆነ እዚህ ጋር የወሰድኳት ነጌሽን ኦፍ ፒ ምንድን ነች? ፖሊስ አይደል? ከዛ ኤንድ ውሃ ትዘነጊሽን ኦፍ ኪው ትሩ። እሺ ፖሊስ ኤንድ ትሩ ያ አየው ፖሊስ መጣ። ስለዚህ ሁለቱም ሳይድ ምን ሆነ? ኢኮቫላንት አልሆነም። እንዲሁ ትሩዝ ቫሊዩ ፖልስ ፖልስ ሆነ ማለት ነው። ስለዚህ እንደዚህ እያደረጋችሁ ማረጋገጥ እዛ ላው ኮንትራ ፖዘቲቭ ይሄን ቀድም አይተናል። ኮምፕሊመንት ነው ዋው ኮምፕሊመንት ነው። ላው ደግሞ ኔጌሽን ኦፍ ኔጌሽን ኦፍ ፒ ኢዝ ኦልዌይስ ዋት ፒ ኢኮቫላንት ዊዝ ፒ። አይ እንደ ቀላል አትዩት። ይሄ ነገር በአንድ ላይ ኮ እንትን ሆኖ ሲመጣ ስለሚያስቸግራችሁ ነው። አሁን በደንብ ይሄ እንደዚህ እንድታዩት እንፈልገው በካልኩሌሽን ማለት ነው። ስለዚህ ኔጌሽን ኦፍ ፒ ምንድነው? ኢኮቫላንት ቱ ፒ። ለምሳሌ ልተካ ኔጌሽን ኦፍ ስሌት የትሩዝ ቫልዩ ኦፍ ፒ which is equal to ምን ብዬ በሄድ ፎልስ አርኩት። እስኪ ልቀይረው፣ ችግር የለም። ከዛ ኔጌሽን ኦፍ ፎልስ እሺ ኢኮቫላንት ዊዝ እሺ አሁን ኔጌሽን ኦፍ ትሩ አይደል? ትሩ። ስለዚህ ትሩዝ ቫልዩ ምን ሆነ? ፖሊስ አልመጣ። አያችሁት? ያው ያስ ለዚህ እያረጋችሁ ቼክ ማድረግ ነው ማለት ነው። ስለዚህ ቪዲዮ እንዳይረዝም ይችን ርዕስ እንደዚህ አድርገን አጠር አድርገን በዚችን ጨርሳ። በእርግጥ ትንሽ ረዘም ብሏል ቪዲዮ ማለት እንድትረዱ ስለፈለኩ ነው፣ ነካክቼ ማለት ስላልፈለኩ ነው። እና ደግሞ ያው እንድትረዱ የሚፈልገው ነገር ማትስ ላይ በቃ ጊዜ መስጠት ያስፈልጋል። ማትስ ፊዚክስ በቃ ናቹራል የሆኑ ትምህርቶችን ፕራክቲስ ስታደርጉ ጊዜ ያስፈልጋል። ግን ያጠፋችሁት ጊዜ ግን ነገ ይክሳችኋል ማለት ነው። ምክንያቱም በቃ እናንተ ልክ ማት ስታጠኑ እንደ ማቴማቲሻን አጥኑ፣ ፊዚክስ ስታጠኑ እንደ ፊዚክስ፣ በቃ ሁሉንም ሳብጀክት በቃ በደንብ ምክንያቱም ውጤት መስራት እስከፈለጋችሁ ድረስ ማለት ነው። ስለዚህ ስታጠኑ በቃ ያን ያስቀመጣችሁትን ግብ ለመምታት ሰዓት ጊዜያችሁን በአግባቡ ተጠቀሙ። ግን በቃ ረጅም ጊዜ ተቀምጣችሁ ለማንበብ ሞክሩ፣ ካልሆነ አይሆንም። ምክንያቱም በአጭር ጊዜ የሚሆን ነገር የለም። ምክንያቱም ሶሻል አይደለም። በሰላሳ ደቂቃ በአንድ ሰዓት አንብበን በቃ ዋና ዋና ኮንሰፕቱ ምን ይዘው አይለም። ፕራክቲስ ማድረግ ያስፈልጋል፣ በቃ ጊዜ ይፈልጋል። ለዛ ነው ቪዲዮ ትንሽ ስሰራው ረዘም ይላል። እሱን እንድትረዱ ስለምፈልግ ነው። ፓርት ቱን በዚህ ጨርሻለሁ። በፓርት ስሪ እንገናኛለን። ፓርት ስሪ ቪዲዮችን የሚሆነው ደግሞ ታውቶሎጂ ኤንድ ኮንትራዲክሽን ነው። እሱን ከጨረስን ሌሎችን እንቀጥላለን። አርጊመንት ኤንድ ቫሊዲቲ አንድ እንደገና ቲዮሪ ሴት ቲዮሪስ የሚለውን እናያለን። እንዲህ እያለን ቻፕተሩን እንጨርሳለን። ስለ አዳመጣችሁኝና ስለ ተከታተላችሁኝ አመሰግናለሁ። ቪዲዮውን እስከ መጨረሻው በደንብ እዩት፣ ታተርፉበታላችሁ፣ ትማሩበታላችሁ። ሌላም ነገር እና ስለ ቪዲዮ አሰራር፣ ስለ አገላለጼ ምናምን በቃ ይሄ ነገር ተመችቶናል፣ ይሄ ነገር አልተመቸንም ብላችሁ ጻፉልኝ። የተለያዩ ጥያቄዎችንም እንድሰራላችሁ የምትፈልጉ ከሆነ ኮመንት ላይ አስቀምጡልኝ። እና ደግሞ ያው ቪዲዮ ለብዙ ሰው እንዲዳረስ ላይክ፣ ሼር ኤንድ ኮመንት አድርጉ። ይሄ ነገር ለእኔም ስለሚጠቅመኝ ለሌሎችም ስለሚጠቅም ማለት ነው። አመሰግናለሁ። ጨርሻለሁ። እግዚአብሔር ይስጥልኝ።